ተመልካቾቼ ሰላም ናችሁ? እንዴት ዋላችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ አማን? ሁሉ ሰላም? እኔ እግዚአብሔር ይመስገን ሁሉ ሰላም ነው፣ ሁሉ አማን ነው። ሁላችሁም እመቤቴ ማርያም ባላችሁበት ሰላምና ደስታችሁን ታብዛላችሁ ብዬ እላለሁ። ይህ ቻናል ቃልማ ላቭ ቻናል ነው። ዛሬ ይዞላችሁ የቀረበው የባሚያ በስጋ አሰራር ነው። ባሚያ እና የተፈጨ ስጋ እንዴት እንደምንሰራ ነው። ያው ከዚህ ቀደም ባሚያ በብቻውን ባሚያ ብቻውን እንዴት እንደሚሰራ አሳይቻችኋለሁ። ዛሬ ደግሞ የማሳያችሁ በስጋ እንዴት እንደሚሰራ ነው የማሳያችሁ። ወደ ሂደታችን እንሄዳለን። ያው ከዚህ ቀደም እንዳሳየኋችሁ ባሚያውን ትንሽ ጫፍና ከቂጡና ከኋላው እንከትፍና እንደዚህ እያወጣን በማሽናችን ነው የምንፈጨው። እንግዲህ እንደዚህ እያደረግን አዎ፣ ባሚያዬ ትንሽ ፍሪጅ ውስጥ ነበረ እና ሌላ ቀዝቀዛ ሆነው በጣም ትንሽ ለብ ያለ ውሃ አድርጌበት ነው በረዶ ራሱ የለቀቀው። እንደዚህ አድርገን ከትፈን በማሽናችን ላይ እናስገባዋለን። ያው እንግዲህ ተመልካቾቼ እንደዚህ መልክ እየከተፍኩ ነው። በጣም ቀዝቃዛ ስለሆነ ያው ከዚህ ቀደምም ነግሬያቸዋለሁ፣ ባሚያ ለብዙ ነገር ይጠቅማል። ስፔሻሊ ጨጓራ ላለበት ሰው፣ የሆድ ድርቀት የሚያስቸግረው ሰው ካለ ራሱ ባሚያ በጣም ቆንጆ ነው። ለድርቀት ሆድን ለስለስ ለማድረግ ራሱ በጣም ይጠቅማል እና ብዙ ጊዜ ብትመገቡት በሳምንት ሁለት ቀን ሶስት ቀን ብትመገቡት በጣም ጥሩ ነው። ለምን እኔ ተጠቅሜ ስላየሁትና ጥሩ ስለሆነ ነው የምነግራችሁ። በጣም ቆንጆ ነው። ይህንን አሁን በመፍጫችን ላይ አድርገን እንደዚህ አድርገን እንፈጫዋለን። እንግዲህ አሁን ተመልካቾቼ ወደ ሽንኩርቴን ማብሰል ደረጃ እየሄድኩ ነው። እንግዲህ ባሚያውን የወላችሁ በዚህ መልኩ ቆንጆ አድርጌ ፈጭቼ አስቀምጨዋለሁ። ስጋም የተፈጨ አለ። እንግዲህ ወደ ሂደቱ እንሄዳለን። ቀድመን ሽንኩርታችንን በዘይት አድርገን እናብስለው። ዘይት አድርገንበታል። እንግዲህ በዘይት ቆንጆ ሆኖ ይብሰል። ባይ ዘ ወይ እኔ ነጭ ሽንኩርትና ሽንኩርቱን አንድ ላይ ነው የማበስለው፣ አንድ ላይ ነው ከትፌ የማበስለው። ስለዚህ እንደዛ ማድረግ ትችላላችሁ። እንግዲህ እንጠብቅ። አሁን ተመልካቾች ይኸውላችሁ በዚህ አይነት ሁኔታ ሽንኩርታችን እየበሰለልን ነው። አሁን እዚህ ላይ በርበሬያችንን እንጨምራለን። ይሄው እንግዲህ የምጨምረው አንድ ማንኪያ ነው በርበሬ የምጨምርበት። ይሄ ራሱ በጣም በስቶበታል፣ በጣም ቀይ ነው የሆነው። ይኸውላችሁ ደግሞ አንድ ማንኪያ እንደዚህ ደግሞ ሳልሳ ጨምርበታለሁ። ይሄን አሁን አንድ ላይ መለወጥ ነው። ይኸውላችሁ እንግዲህ ባሚያውን በዚህ ሁኔታ ጨምሬዋለሁ። ይኸውላችሁ አሁን ትንሽ ውሃ ጠብ ነው። እንግዲህ ተመልካቾች ይኸውላችሁ በእንደዚህ አይነት ሁኔታ እየተንተከተከ ነው ያለው። አሁን እዚህ ጋር ፈጭቼ ያዘጋጀሁትን ስጋ ነው የምጨምረው። እዚህ ጋር አንድ ላይ ላወሰዋለሁ። እንግዲህ ተመልካቾቼ አሁን ምን አረጋለሁ?
ትንሽዬ ቅመም ጨምረባታለሁ እሱ ላይ አብሮ አንድ ላይ እንዲያቆላላው ማቆላያ ቅመም ናት ቻትና ትንሽ ነው የምጨምረው ለምንም መሰራውን በጣም ትንሽዬ ስለሆነ ብዙ አይደለም የምጨምረበት ማቆላያ ቅመም ጨምረበታለሁ ለጣሙ ቆንጆ ነው የሚያረጋው እንግዲህ ተመልካቾቼ አሁን በጣም በደንብ ስለበሰለ እየተቆላላ ትንሽ ውሃ መጨመር አለብን እና የሚያስፈልገንን ውሃን ድረስ ለክተን እንጨምርበታለን በደንብ መብሰል ስላለበት ነው ቁሊቱ ላይ በደንብ አድርጎ ነው የተቆላላው እንትን ያለው አሁን ደግሞ ትንሽ እንደዚህ ውሃ ጨምረን ይብሰልና ሽታው ደስ ሲል ብታዩት በቃ እንግዲህ ተመልካቾቼ ይኸውላችሁ ይሄንን ይመስላል እንግዲህ ያቀረብኩት ባሚያ በስጋ እንግዲህ ከተመቻችሁ ላይክ አርጉት ሰብስክራይብ እንግዲህ እስቲ እንቅመሰው ጣሙ እንዴት ነው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በጣም ነው የሚጣፍጠው እና ባሚያ ለብዙ ነገር እንደሚጠቅም ነገር ባይ ዘ ወይ ግን አንድ ነገር ልንገራችሁ እንደዚህ ባሚያ በስጋ በእንጀራ ወይ በዳቦ ብቻ አይደለም የሚበላው በጋአት ወይም ደግሞ በገንፎ ራሱ መብላት ትችላላችሁ ሱዳን ላይ በብዛት እንደዚህ ይጠቀማሉ ሱዳኖች አረቦች በገንፎ ወይ በጋአት ግን ብዙ ጊዜ ሀበሻ ገንፎን ወይም ጋአትን የምንጠቀመው በቅቤ ወይ በጥስም ወይ በርጎ ነው ግን ሞክሩት በእንደዚህ በጣም ተወዱታላችሁ ኦኬ በሌላ ፕሮግራም እስክንገናኝ ቸርን ሰብስክራይብ ባይ ባይ ላይክ ሼር ሰብስክራይብ እንዳይለያችሁ ባይ ባይ